ሰላም ሰላም እንደምን ቆያችሁ? ዛሬ በድብቅ ካሜራ የተቀረጹ አስገራሚና አስደናቂ ቪዲዮዎችን ልናስቃኛችሁ መጥተናል። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እና ዶል ምልክቷን መጫን እንዳትረሱ። ይህንን ቪዲዮ እንደምትወዱት ስለማልጠራጠር ላይክ በማድረግ ይጀምሩ። ወደ ቪዲዮ እንሄዳለን። እዚህ ነዳጅ ማደያ ውስጥ አንድ ሰው መኪናውን እየሞላ ያለ ሌቦች ሲመጡ የሚያደርገው ነገር በጣም አስገራሚ ነው። ይህ ሰው አገር ሰላም ብሎ እየሄደ ያለ ያልጠበቀው ነገር ያጋጥመዋል። ይህ ሰው እቃ ሊያደርስ ሄዶ የሚያደርገውን ነገር ተመልከቱት። እውነትም ውሾች የሚያደርጉትን ነገር ያውቃሉ እንዴ የሚያስብል ይህንን ቪዲዮ ተመልከቱት። ይህ ሰው ፍሬም በጥሶ ነው ወይስ ቂም አለበት? እኒህ ፖሊሶች ነፍስ አውጪኝ ብለው ሲሮጡ ተመልከቷቸው ብቻ። ሌብነት በእውነቱ አሳፋሪ ነገር ነው። የዚህ ሴትዮ ግን ይለያል። ወንዶች መቼም ይህንን ነገር ታውቁታላችሁ። ፈጣሪ ከእንደዚህ አይነት ነገር ይጠብቃችሁ። የዚህን ሰው ውርደት ተመልከቱት ብቻ። ይህ ሰው ከፖሊስ እንዴት ብሎ እንደሚያመልጥ ተመልከቱት። ይህ ቪዲዮ ድብ ነው ወይስ ሰው የሚያስብል ቪዲዮ ነው? እስቲ ተመልከቱት። እንደዚህ አይነትም ተንኮለኛ ውሾች አሉ እንዴ? ይህ አሰራረቅ በእውነቱ አስገራሚ ነው። ลงก่อนเพราะว่าตรงนี้มันน่าจะใกล้จุดที่น่าเดินที่สุดนี่มันคือแฮร์รี่พอตเตอร์อยากเห็นนี่ Harry Potter and the Cursed Child เนี่ยโอ้ my god บางทุนสัตว์ตัวทั้งคนละเจ้าเยาว์เจ้าเหมือนกันบางทุนดันเดหุ่นลุ่มนักการิสาเลชั่นไลเดลยินดีสู้สติสมัลกัตุตፈጣሪ ሁላችንንም ከእንደዚህ አይነት ነገር ይጠብቃል። እነዚህ አሳፋሪ ሴቶች ምን እንደሚያደርጉ ተመልከቱት። ይህ ሰው በሳኒታይዘር ምን እንደሚያደርግ ተመልከቱት።
አንዳንዴ ነገሮችን መጋፈጥ እንዳለብን ከዚህ ሰው የመማር አለብን ይመስለኛል። የሌባ ለማምለጥ ሲሞክር ተመልከቱ። የተሳካለት ይመስላል። እንዲህ ሰዎች የሚያደርጉት ተንኮል ይለያል። ይህ ሰው በግሬ ከመሄድ ብሎ የሚያደርገው ነገር ይለያል። የቀበጡ ለታ ማለት የዚህን ጊዜ ነው። ውድ ቻናላችን ተከታታዮች በዚህ ቪዲዮ ፈታዘና እንዳላችሁ ተስፋ እናደርጋለን። ፈታዘና ካላችሁ ላይክ ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ሐሳብ አስተያየታችሁን ኮሜንት ላይ አሳውቁን። በቀጣይ ቪዲዮ እስክንገናኝ ቸር ቆዩ።